you <music> ሰላም ሰላም ጤና ስትሊ ክብራትና ክብራን የብርሃን ቴሌቪዥን አድማጭ ተመልካቾች እንደምናላችሁ በያላችሁበት ሰላምና ጤና እንድትሆኑ የዘወትር ምኞታችን ነው አዲስ አበባ በሚገኙ በተለያዩ ሪፖርተሮቻችን አማካኝነት በየዕለቱ አዳዲስእና ወቅትዊ መረጃዎችን እያደረስናችሁ እንገኛለን ተስፋ ግብረማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን የሰላም ስምምነቱ ህወሀትን ለማዳን በአሜሪካ ግፊት እየተደረገ ስለመሆኑ ፕሬዚዳንት ኢሳያስ አፈወርቂ ተናግረዋል ይህንን በተመለከተ በልዩ ሁኔታ ። ደረጃ ወደ እናንተ እናደርሳችኋለን በትግራይ ሲካሄድ የነበረውን ጦርነት ለማስቆም በኢትዮጵያ እና በህወሓት መካከል የተደረገው ስምምነት በአሜሪካ ግፊት ህወሓትን ለማዳን የተደረገ ነው ሲሉ የኤርትራው ፕሬዝዳንት ተናግረዋል ፕሬዚዳንት ኢሳያስ በኢትዮጵያ መንግስትና በህዋሃት መሪዎች መካከል ስምምነት ተደርጎ ጦርነቱ ከቆመ ከሶስት ወራት በኋላ ለመጀመሪያ ጊዜ እሁድ የካቲታ 2015 ዓ ም ለሀገሪቱ መገናኛ ብዙሃን በሰጡት ቃለ መጠይቅ ነው ይህንን ያሉት ይላል ቢቢሲ ላይ ያገኘ ነው መረጃ ፕሬዚዳንቱ በቃለ ላይ የኢትዮጵያና የኤርትራን ግንኙነት በሚመለከት በሰጡት አስተያየት ጥቅምት 23215 ዓ ም የእርስ በርስ ጦርነቱን ለማብቃት በደቡብ አፍሪካ ፕሪቶሪያ ላይ የተፈጸመው ስምምነት በአሜሪካ የተሸረበ የማደናቀፍ ታክቲክ ነው ሲሉ ተናግረዋል ጦርነቱ ተባብሶ በቀጠለበት ጊዜ በአፍሪካ ህብረት አሸማጋይነት በአሜሪካ ቁልፍ ሚና በተጫወተችበት ስምምነት ዘላቂ ግጭት እንዲቆም ተደርጎ ሰላም እንዲመጣና በትግራይ ውስጥ ያለው ሁኔታ ወደ መደበኛ ህይወት እንዲመለስ ማስቻሉ ይታወሳል ፕሬዝዳንት ኢሳያስ ግን ስምምነቱ በዋሽንግተን ግፊት ህወሀት ለማዳን እየተደረገ ነው ብለው እንደሚያምኑ ተናግሯል በእኛ በኩል ብዙ የሚያሰጋን ነገር አልነበረም ስምምነት ተፈርሟል ጥሩ በተፈራረምንበት አግባብም ይተግበር ሳይተገበር እንዲ ነው እንዲያ ብለን መናገር አንችልም ተግባር ላይ እናየዋለን ብለዋል ፕሬዝዳንቱ በወደብ ከተማ መጽዋ ውስጥ በሰጡት ቃለ ምልልስ በኢትዮጵያ መንግስትና በህወሀት መካከል የተፈረመው የሰላም ስምምነት በአሜሪካ አማካኝነት ህወሀትን ከጦር ሜዳ ሽንፈት ለመታደግ በጥድፊያ እየተደረገ ነው ብለዋል በጥሮኑ መልካም ያልነበረው በኤርትራና በአሜሪካ መካከል የነበረው ግንኙነት ኤርትራ በሰሜን ኢትዮጵያዊ ጦርነት በነበራት ምክንያት ክፍኛ መበላሸቱ ይታወቃል የኤርትራ ሰራዊት ወደ ትግራይ መግባቱና ከባድ ሰው መብት ጥሰቶች መፈጸሙን መሰረት አድርጋ አሜሪካ ጦሩ ከኢትዮጵያ ግዛት እንዲወጣ ስትጠይቅ ከመቆየቷ በተጨማሪም በኤርትራ ጦር አዛዦችና ተቋማት ላይ እቀባን መጣል ደርሳለች ፕሬዝዳንት ኢሳያስ ለመለሳቸው ላይም መንግስታቸው ከዶልድ ትራምፕ ጋር አስተዳደር ጋር አንድ ላይ በመስራት የተጀመረው እንቅስቃሴ የባይደን አስተዳደር በተከተለ ፖሊሲ ምክንያት ከሽፏል ሲሉ ተናግረዋል ባለፈው ሳምንት ፕሬዚዳንት ኢሳያስ በናይሮቢ ኬንያ ከጋዜጠኞች ለቀረቡላቸው ጥያቄዎች ቀጥተኛ መልስ ባይሰጡም በፕሪቶሪያ ና ናይሮቢ በኢትዮጵያ መንግስትና በህወሀት መካከል የተደረሱትን ስምምነቶች እንደሚቀበላቸው ገልጿል የኤርትራ ፕሬዝዳንት ኢሳያስ አፎርቂ በሰሜን ኢትዮጵያ ትግራይ ውስጥ በተካሄደው ጦርነት የሀገራቸው ጦር ስለነበረው ሚና በዝርዝር ከመናገር ተቆጥበው የነበረ ሲሆን በእሁዱ ቃል መለሳቸው ላይ ግን አንዳንድ ጉዳዮችን አንስተዋል በዚህም በጦርነት ወቅት የኤርትራ ኃይሎች ከፌዴራል መንግስቱ ሰራዊት ጋር በመቀናጀት በጋራ ሆኖ መዋጋትን ጠቅሰው ሰራዊታቸው የነበረው ተሳትፎ ጸረ ማትካት እንደነበር ተናግረዋል ከሆኖም በላይ ከፌዴራል መንግስት ሰራዊት ጋር አንድ አካል ሆነን ስለሰራን ብዙ ልምድ አግኝተንበታል ትልቅ ትምህርትም ወስደንበታል ያሉት ፕሬዚዳንት ኢሳያስ በዚህም በቀጠናው ሰላም ለመገንባት መልካም ልምዶች ተቃይረናል ሲሉ ተናግረዋል በተጨማሪም ይህ ግን ለአሜሪካ ትልቅ ራስ ምታት ነው በኢትዮጵያና በኤርትራ ሰላም መምጣት ያልጠበቁት ክስተት ሆኗል ብለዋል ፕሬዚዳንት ኢሳያስ አፎርቂ የፈረንጆቹ አዲስ ዓመት ምክንያት አድርገው ባደረጉት ንግግር ላይም የሀገራቸው ሰራዊት በስም ያልጠቀሱትን ጸብጫሪና ተንኳሽ ያሉትን ሀይል አስታክሷል ሲሉ ተናግረው ነበር ፕሬዚዳንት ኢሳያስ እሁድ ለት ከሀገራቸው ሬዲዮ ቴሌቪዥን ጋር ባደረጉት ቃለ የኤርትራ ጦር ከትግራይ መውጣቱን በሚመለከት የሰጡት አስተያየት የለም የኢትዮጵያና የኤርትራ ባለስልጣናት ከሁለት ዓመት በፊት ትግራይ ውስጥ ጦርነቱ በተቀሰቀሰበት ጊዜ የኤርትራ ጦር ከኢትዮጵያ መንግስት ሰራዊት ከሆን ተሰልፎ ትግራይ ውስጥ እየተዋጋ መሆኑን ቢነገርም ሲያስተባብሉ ቆይተው መጨረሻ ላይ በይፋ የአስመራ እንተሳትፎ ማረጋገታቸው ይታወሳል ባለፈው ዓመት ነሐሴ ወር ተቀስቅሶ በተፋፋመው ጦርነት ወቅት በተለያዩ ግንባሮች የኢትዮጵያና የኤርትራ ሰራዊት አባላት ተቀናጅተው እየወጓቸው መሆኑን የህዋት ባለስልጣናትን ሲከስ ቆይተዋል በሁለት ወገኖች መካከል በዶ አፍሪካ በኬንያ የተደረሰውን ስምምነት ተከትሎ ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ኃይሎች ከትግራይ እንዲወጡና ይህ ዋ ተዋጊዎችም ጥጥቅ እንዲፈቱ መወሰኑ ይታወሳል በዚህ ስምምነት መሰረት ባለፈው ጥር ወር ከፍተኛ ቁጥር ያላቸው የኤርትራ ሰራዊት አባላት ይዘዋቸው ከነበሩ የትግራይ ክልል አካባቢዎች ለቀው ሲወጡ መታየታቸውን ነዋሪዎች ለቢቢሲ መናገራቸው ይታወሳል የኤርትራ ሰራዊት በትግራይ ጦርነት ግድያና አስገድጆ መንፈር ጨምሮ ከፍተኛ የሰብዊ መብት ጥሶቶች እንዲሁም ዘረፋና የንብረት ወድመት ስለመፈጸሙ ምዕራባውያን ሲገልጽ ቆይተዋል ፕሬዚዳንቱ ክሶቹ በሚመለከት ለቀረቡላቸው ጥያቄዎች መልስ በሰጡበት ወቅት ውሸት ነው ሲሉ አጣጥለዋቸዋል ከዚህ ባሻገር ህወሀት በመቶ ሺህ የሚቆጠር ተዋጊ ከስሯል ያሉት ፕሬዚዳንት ኢሳያስ የህወሀት መሪዎች ከነዚህ ሶስት ሙከራዎች መማር አለባቸው ያሉ ሲሆን በኤርትራ በኩል ስለደረሰ ጉዳት ግን ምንም ያሉት ነገር የለም ለሁለት ቀናት ጉብኝት ባለፈው ሳምንት ናይሮቢ በነበሩበት ወቅት በተዘጋጀው ጋዜ መግለጫ ላይም በኤርትራ ሰራዊት ላይ ስለደረሰው ኪሰራ በተደጋጋሚ ቢጠየቁም ሳይመልሱ ቀርተዋል ለሁለት ዓመታት በተካሄደው የእርስ በርስ ጦርነት በመቶ ሺዎች የሚቆጠሩ ሰዎች በጦርነቱና ጦርነቱ ባስከተለባቸው ችግሮች ምክንያት መሞታቸው የሚነገር ሲሆን ከባድ የንብረት ውድመትም ወድመዋል የኤርትራን ሰራዊት ጨምሮ በጦርነቱ ተሳታፊ የሆኑት ሁሉም ወገኖች ከባድ የሰብዊ መብት ሰጥ መፈጸማቸውን የሰብዊ መብት ተቋማትና ዓለም አቀፍ ድርጅቶች ያወጧቸው ሪፖርቶች ያመለክታሉ አስተካኪ ጦርነት በመንግስት እና በትግራይ ኃይሎች መሪዎች መካከል በተደረሰ ስምምነት ከቆመ ወራት የተቆጠረ ሲሆን አብዛኛው የትግራይ ክልል አካባቢ ወደ መደበኛ ህይወት እንደተመለሰ ታውቋል። በሌላ ዜና ደግሞ የትግራይ ነፃነት ፓርቲ የጠራው ስብሰባ በፖሊስ ስለመበተኑ ዶቾቬሌ ዘግቧል ይህን በተመለከተ ዘርዘር ያለውን መረጃ ወደ እናንተ እናቀርባለን እነዚህ ታጣቂዎች ሂደቱን እየተከታተሉ የነበሩ ጋዜጠኞችን ለምን ትቀርጻላችሁ በሚል ሞባይሎቻቸውን ነጥቀዋል በተለያዩ የሚዲያ መሳሪያዎች ላይ ጉዳት አድርሰዋል በጋዜጠኞች ላይ ንግልትና ማዋከብም ፈጽመዋል ተቃዋሚው የትግራይ ነጻነት ፓርቲ በመቀሌል ያደርገው የነበረ ህዝባዊ ስብሰባ በታጣቂ ኃይሎች ስለመበተናቸው ዶችቬሌ ዘግቧል ታጣቂ ኃይሎቹ ህዝባዊ መድረክ ለመከታተል የተገኙ ጋዜኞች ላይ ጥቃት የፈጸሙ ሲሆን በመድረኩ ለመሳተፍ በመጡት አዳሚያንና የፓርቲው አባላት ላይም ከፍተኛ ንግልትና ማዋከብ ተፈጽሟል በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች መካከል የሆነው የትግራይ የነጻነት ፓርቲ ከጠዋት ለሰዓት ከ30 ጀምሮ ሊካሄድ እቅድ ወጥቶሉት የነበረው ህዝባዊ ስብሰባ በፖሊስ መከልከሉ ተገልጿል ፓርቲው እንደሚለው ስብሰባው ለማካሄድ ከሆቴሉ ጋር አስቀድሞ ተነጋግሮ የነበረ ቢሆንም ይሁንና ከፖሊስ ማስፈራሪያ ደርሶበት መሰብሰቢያ አዳራሽ ሆቴል ከልክሏል ተብሏል በቦታው ተገኝተን እንደተመለከት ነው ይላል መጀመሪያ ላይ የሆቴሉ አስተዳደር ፖሊስ ስብሰባ እዚህ እንዳይደረግ ብሎናል ስለዚህ ህዝባዊ ስብሰባ እዚህ ማድረግ አይቻልም በማለት የከለከሉ ሲሆን ቀጥሎ ሲቪል የለበሱ ታጣቂዎች ለስብሰባው የመጡ ታዳሚዎች ከሆቴሉ እንዲርቁ ሲያዋክቡ ነበር እነዚሁ ታጣቂዎች ሂደቱን እየተከታተሉ የነበሩ ጋዜጠኞች ለምን ተቀርጻላችሁ በሚል ሞባይሎቻቸውን ነጥቀዋል በተለያየ የሚዲያ መሳሪያዎች ጉዳይም ጉዳት አድርሰዋል በጋዜጠኞች ላይ እንግልትና ማዋከም ፈጽመዋል ከዚህ በተጨማሪ ህዝባዊ ስብሰባው እንደተስተጓጎለ ለማስታወቅ በአካባቢው ለጋዜጠኞች ማብራሪያ እየሰጡ የነበሩ የትግራይ የነጻነት ፓርቲ አመራሮች ላይ ጥቃት በመፈጸሙ ጋዜጣዊ መግለጫም በኃይል እንዲቋረጥ አድርገዋል ጋዜጣዊ መግለጫው ከመቋረጡ በፊት ቃላቸውን እየሰጡን የትግራይ ነጻነት ፓርቲ ኮሚኒኬሽን አላፊ ዶክተር ደጀን መዝገብ ህዝባዊ ስብሰባ ለማድረግ በያዝ ነው ቀጠሮ ህዝብ ከተሰበሰበ በኋላ ባለ ሆቴሉ ፖሊስ ተባብረው ስብሰባው እዚያ አይደረግም አልተፈቀደም በማለት ከልክለውናል ይህ እየሰጠ ነው ያለው መግለጫ ጭምር አቋርጡ እንደሚታየው የትግራይ ህዝብ መገንዘብ ያለበት ነገር ወደት እየሄደ እንዳለ መረዳት መቻል አለበት ትንሽ ቆይቶ ሶስት ወይም አምስት ሆኖ ጭምር መሰብሰብ አይቻልም ሊባል ብለዋል ስለ ስብሰባው ለፖሊስ አስቀድመን አሳውቀናል የሚሉት ዶክተር ደጀን መዝገቡ የሰብአዊ ታዳሚ በመጣበት ሰዓት ግን የስብስባው ታዳሚ በመጣበት ሰዓት ግን ታጣቂዎችን መሳሪያ ሲዘው ልከው ከልክለውናል ሲሉ አክለው ገልጸዋል በጉዳዩ ዙሪያ ከመቀለ ከተማ አስተዳደር እንዲሁም የከለከለው ሆቴል መረጃ ለማግኘት ያደረግነው ጥረት አልተሳካሚ ላልደው ቬሌ በዘገባው ከዚህ በፊትም ሳልሳይ ወያነ ትግራይ የተባለ በትግራይ የሚንቀሳቀስ ተቃዋሚ ፓርቲ በመቀሌ ህዝባዊ ስብሰባ ጠርተው በተመሳሳይ ሁኔታ መከልከሉ ይታወሳል ዘገባው የዶቾቬሌ ነው ክብራት እና ክብራን ቴሌቪዥን አርማ የተመልካቾቻችን ለዕለቱ ያዘጋጀንላችሁ በተለየ ሁኔታ የሰላም ስምምነቱ ህወሓትን ለማዳን በአሜሪካ ግፊት የተደረገ ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ የተናገሩትን ንግግር መሰረት አድርገን ያቀረብንላችሁ ልዩ መረጃ ይህንን ይመስላል ስለተከታተላችሁን አድርገን እናመሰግናለን በያላችሁበት ሰላምና ጤና እንድትሆኑ እንመኛለን ተስፋዬ ገብር ማርያም ነ ከአዲስ አበባ ኢትዮጵያ ብራን ቴሌቪዥን ብራን ቴሌቪዥንን ላይክ አድርጉ ሼር አድርጉም ለቻናላችን ደግሞ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ በየዕለቱ መረጃዎች እንዲደርሷችሁ ማድረግ ይቻላል እኔ በኩል በያላችሁበት መልካም ጊዜ ይሆንላችሁ